ሰላም ውድ ሳራ ተከታታዮች በዛሬ ቪዲዮ እየተለቀቁትኝ ሲስተም አርክቴክቸሩን ወይም ደግሞ ሞዴሉን እንዴት ዲዛይን እናደርጋለን የኛ ኦቨርኦል ፕሮጀክት ወይም ደግሞ ቲሰስ በሚሰራበት ጊዜ እንዴት አድርገን ነው ዲዛይን የምናደርገው ከኢኒሻል ኢንፑቱ ተነስተን አውትፑቱን እንዴት አድርገን ግራፊካል ሪፕሬዘንቴሽን ማሳየት እንዳለብን ነው የማሳያችሁ ማለት ነው። እንግዲህ አንድ ሲስተም እንዴት እንደሚሰራ አወቅን ማለት ሁሉም ነገር ቀላል ነው የሚሆንልን ብያቸዋለሁ። መጀመሪያ ፕሮብሌሙን እናያለን። ፕሮብሌሙን ካየን በኋላ ኖርማሊ ሊትሬቸር ሪቪው በማየት የተሰሩ ሞዴሎችን በማየት ከዛ የራሳችን ሞዴል ወይም ደግሞ የራሳችን ሲስተም አርክቴክቸር ዲዛይን ካደረግን በኋላ ነው ሲሙሌሽን ወይም ደግሞ ወደ ኮዱና ወደ ዲሞንስትሬሽን ወደ ፕሮቶታይፕ የምንሄደው ማለት ነው። ሶ ይሄን ኦቨርኦል ወርካችን ግራፊካሊ ሪፕሬዘንት አደረግነው ማለት ለኛም ለሪደሩም በጣም ቀላልና ክሊር የሆነ ሲስተም ነው እንድንሰራ የሚረዳን ማለት ነው። ሶ እሱን እንዴት እንሰራለን የሚለውን ራሴ አድቫይስ አደረጋቸው የነበሩ አንድ ግሩፕ ተማሪዎች ነበሩ። ሶ የነሱን ሳምፕል አምጥቼ ከታይትላቸው ተነስተን እንዴት አድርገው አርክቴክቸሩን ዲዛይን አደረጉት ሲሙሌሽኑን ከዛም በኋላ ዊዝን ዛት አርክቴክቸር እንዴት አድርገው ሰሩት ከዛ ዲሞንስትሬሽኑን ወይም ደግሞ ፕሮቶታይፑን ኦር ሲስተሙን እንዴት እንደሚሰራ ሳምፕል እንዴት አሳዩ የሚለውን ቀለል አድርገን እናያለን ማለት ነው። ይሄን ሲስተም አርክቴክቸር ዲዛይን ስታደርጉ ማንኛውም ዲፓርትመንት ማለት ሲቪል ኢንጂነሪንግ ሊሆን ይችላል፣ መካኒካል ኢንጂነሪንግ ሊሆን ይችላል። እኔ ቶታሊ አንድ ነገር እንዴት መስራት እንዳለብን ብቻ ነው እንጂ ስለ ሶፍትዌር ኢንጂነሪንግ ወይም ደግሞ ስለ ኮምፒውተር ኢንጂነሪንግ ብቻ አይደለም እያወራሁ ያለሁት ማለት ነው። ሶ ኖርማሊ አንድ ነገር እንዴት አድርጋችሁ ኮንሴፕቹዋሊ አንደርስታንድ ማድረግ እንዳለባችሁ ብቻ ነው የማሳያችሁ። ለምሳሌ ሶሻል ተማሪ ሊሆን ይችላል፣ ሳምፕል ወስዶ በስታቲስቲካል ፓኬጅ ፎር ሶሻል ሳይንስ የሆነ አናላይዝ ወይም ደግሞ ሰርቬይ ፔፐር ብዙ ጊዜ ይሰራሉ እና ለሱም ቢሆን ይጠቅማችኋል። ማንኛውንም ዲፓርትመንት ነው የሚያጠቃልለው ማለት ነው። ሶ አንድ ነገር እንዴት አድርገን አንደርስታንድ ማድረግ እንዳለብን፣ በምን ወይ ዲዛይን ማድረግ እንዳለብን ወይም ደግሞ ፍሎው ቻርቱን ኦር ሲስተም አርክቴክቸሩን እንዴት አድርገን መስራት እንዳለብን ብቻ ነው እኔ ማሳያችሁ ማለት ነው። ከዛ አንጻር ኦር ዊዝን ዛት አስፔክት ዩ መስት ቢ ኮንሲደር የሚለው ነገር አንደርስታንድ እንድታደርጉልኝ ይፈልጋለሁ ማለት ነው። እንግዲህ ውዶችዬ ዛሬ የማሳያችሁ ቅድም እንደተናገርኩት የኔ ተማሪዎች የሰሩትን ፕሮጀክት ነው። አሁን የመረቂያ ፕሮጀክት ቤሲስ ተማሪዎች የሰሩትን ፕሮጀክት ነው እንደ ሳምፕል የማሳያችሁ ማለት ነው። ዋና ታርጌታችን እንዴት አድርገን ሲስተም አርክቴክቸሩን ወይም ደግሞ ሞዴሉን ዲዛይን ስናደርግ እንዴት ነው ዲዛይን የምናደርገው የሚለውን ለማሳየት ነው። አሁን ለምሳሌ እነዚህ ፋካልቲ ኦፍ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ዲፓርትመንቱ ኮምፒውተር ኢንጂነሪንግ ነው። ታይትላቸው ደንሲቲ ቤዝድ ትራፊክ ላይት ኮንትሮል ሲስተም ነው እና ከዚህ ላይ ደንሲቲ ቤዝድ ትራፊክ ላይት ኮንትሮል ሲስተም ስንል ምን ማለት ነው? ነው ደንሲቲ ማለት ክብደት አይደለም። ለምሳሌ አሁን የሰው ልጅ ክብደት ምናምን ሳይሆን ትራፊክ ላይት ስንል ለምሳሌ የትራፊክ ላይትን ኮንትሮል ለማድረግ አሁን ላይ ፊክስድ ነው። ለምሳሌ 1 ሚኒት ወይም ደግሞ 60 ሰከንድ ነው ታይም አሎኬትድ የምንደረገው ሪድ ግሪን እና የሎው የትራፊክ ላይት ከለር ተጠቅመው ማለት ነው። ሶ እሱ እየተሰራ ያለው ማኑዋሊ ነው። ሶ ይህን ትራፊክ ላይት ኮንትሮል ሲስተም ቤዝሮን ዘደንሲቲ ለምን ዲጂታላይዝ አናረገውም ነው የልጆቹ ሜን ታርጌት ማለት ነው። እሱ ነው ዋና ጥያቄያቸው። ሶ ደንሲቲ ስንል ነምበር ኦፍ ቫይክልስ ወይም ደግሞ ነምበር ኦፍ ካርስ ማለት ነው። በነምበር ኦፍ ካሮች ለምን ትራፊክ ላይቱን ኮንትሮል አናደርገውም ነው። ለምሳሌ አክፎር ጃንክሽን ወይም ደግሞ አራት ቦታዎች ላይ ከሚቋረጡበት መስቀለኛ ከሆነ አደባባይ ቦታ ላይ እሱን ቤዝዶን ዘ ነምበር ኦፍ ቫይክልስ ለምሳሌ ብዙ ካሮች ባሉበት ብዙ ታይም በመስጠት ትንሽ ካሮች ሲኖሩ ደግሞ ትንሽ ካሮች በመስጠት እንዲሁም የእሳት አደጋ መኪናዎች ሲመጡ የአዋላጅ መኪናዎች ለምሳሌ እነዚህ አምቡላንስ የምንላቸው ሲመጡ
VIP ወይም ደግሞ very important የሆኑ ፐርሰኖች ቫይክሎች ሲመጡ እነሱንም based on the sound እንዴት አድርገን traffic light-ን control ማድረግ እንችላለን የሚለውን ነው ለመስራት ያሰብኩት ልጆቹ ማለት ነው። በመጨረሻ አንድ ነገር እነግራችኋለሁ ይሄን መስራት የምትፈልጉ ልጆች የሪኮመንዴሽን ማለት ምን ጨምራችሁ ማስተካከል እንደምትችሉ ላሳያችሁ ለነግራችሁ ይችላልው ማለት ነው። ሶ አሁን እኔ የምፈልገው ይሄ ማለት ዋና ወደ እንትኑ ለመልሳችሁና ወደ ታይትሉ ማለት ነው። ከዚህ ላይ ይሄ density based traffic light control system ይሄን ዲዛይን ማድረግ የፈለጉት ለምንድነው ነው? መጀመሪያ ምን ፕሮብሌም ስላለው ነው? ዘ ካረንት ኤግዚስቲንግ ሲስተም ምን ፕሮብሌም ስላለው ነው? አሁን ላይ እየተሰራ ያለው የtraffic light control system እንግዲህ እንደምታውቁት ማኑዋሊ ነው። ፊክስድ የሆነ 1 minute or 60 second ነው more of አሉከትሪ ደረግላ ተብሎ የሚታሰበው ማለት ነው። ሶ በነምበር ኦፍ ቫይክሎች ወይም በነምበር ኦፍ ካሮች አይደለም የሚሰራው። ፕራዮሪቲ መስጠትም የለም። ሶ እሱን ነገር እንዴት ሃንድል እናደርጋለን ነው። ይሄ ፕራዮሪቲ ወይም ደግሞ ማኑዋሊ መሰራቱ ምን ፕሮብሌሞችን አስከትሏል ስንል ስቴትመንት ኦፍ ፕሮብሌሙን እንየው ለምሳሌ እዚህ ጋር ማለት ነው። አሁን ፕሮብሌሙ የመጀመሪያው ፕሮብሌም ዘ ሜን ኢፌክት ኦፍ ዚስ ማተር ለምሳሌ ዘ ካረንት ወርኪንግ ሲስተም ኦፍ ዘ ትራፊክ ላይት ኢን አወር ካንትሪ ፊክስድ ኤንድ ማኑዋሊ ነው አለ። ዘ ካረንት ወርኪንግ ሲስተም ኦፍ ትራፊክ ላይት በሀገራችን ላይ ምንድነው ፊክስድ እና ማኑዋሊ ወይም ደግሞ በሰዎች የሚሰራ ነው። However, as we try to mention on the introduction part ከላይ እንደገለጽነው the number of vehicles increase from day to day. ለምሳሌ number of vehicles ግን በጣም በየጊዜው እየጨመሩ ነው ማለት ነው። So it leads increase the traffic congestion. የtraffic መጨናነቅ ወይም ደግሞ የመንገድ መጨናነቅ number of vehicles በጨመሩ ቁጥር ይሄም traffic congestionም እየጨመረ ይሏል አሉ ማለት ነው። The main effect of this matter ይሄ ደግሞ ምንን አስከትሏል? time wasting for people on the road ማለት ነው። ምክንያቱም traffic congestion ስላለ እንደልባቸው ማለፍ ስላልቻሉ ማለት ነው። not only that one ያ ማለት ያ ብቻ አይደለም ነው ያሉትኝ። ያ ማለት time wasting ብቻ ሳይሆን ምን አለ wasting of fuel ማለት ለምሳሌ መኪናዎች በሚቆሙበት ጊዜ ጎማቸው አይበርድም ሶ ጎማቸው እየተሽከረከረ ነው የሚቆመው ሶ ፊውል ያቃጥላሉ ወይም ደግሞ ኢኮኖሚ ዌስት ያደረገ ነው ማለት ነው። ዘን አት ሴም ታይም ፖይዚኒንግ ኦፍ ዘ ኢንቫይሮንመንት ማለት አካባቢውንም ይበክላሉ ማለት ክራውድድ በሆኑ መኪናዎች መካከል ጭስ ነው የሚለቁት ማለት ነው። ምክንያቱም መኪናቸው እስካረገ ጎማቸው እስካልበረደ ድረስ ሶ አካባቢውም poison ይደረጋል ማለት ነው። as well as the great opportunity for the presence of accident ወይም ደግሞ የመጋጨት probability በጣም ሀይ ነው ማለት ነው። also at a certain junction በተወሰኑ junction sometimes even if there's no traffic people have to wait sometimes ደግሞ ለምሳሌ አሁን እየሰራ ያለው በሁለት ከለሮች ነው። green ሲሆን መኪናው ይሄዳል pedestrian ወይም ደግሞ እግረኞች ይቆማሉ። red ሲሆን ደግሞ መኪናዎች ቆማሉ ፔዲስትሮን ወይም ደግሞ የእግረኛ መንገዶች ይሄዳሉ ነው። እሱ ደግሞ ሳምታይምስ አሁን ለምሳሌ መኪና ሳይኖር ቀይ ይሆናል ትራፊክ ላይቱ ማለት ነው የማኑዋል እየተሰራ ያለው። ሳምታይምስ ደግሞ ሳው ሳይኖር ሪድ ይሆናል ማለት ነው። ሶ ይሄ ፕሮብሌም አለ ነው። because of that problem ይሄን density based traffic light control system develop ማድረግ ፈለግነና ነው የሚሉት። so general objective ያቸው to implement the density based traffic light control system ነው። traffic light control system develop ማድረግ ነው። specific objective ያቸው ምንድነው የሚያደርገው? ይሄን general objective achieve ለማድረግ የሚጠቁሙና sub taskዎች ናቸው። ግልጽ ይመስለኛል i think so አሁን ለምሳሌ ይሄን to implement the density based traffic light control system implement ለማድረግ ይሄኛው specific objective sub task ነው ብያቸዋለሁ። ይሄን achieve ለማድረግ ማለት ነው የመጀመሪያው ወይም ደግሞ general objective ሶ ለምሳሌ የመጀመሪያው to track ነው። ለምሳሌ ምኖችን vehicles-ን at each side of four junction በፎር ወይም ደግሞ በአራት አቅጣጫ የሚመጡ መስቀለኛ መንገድ ላይ ቫይክሎችን መያዝ ነው የመጀመሪያ ስራችን ማለት ነው። ዲቴክት ማድረግ ከዛ ቫይክሎችን ካየን በኋላ
calculate ማድረግ ነው number of vehicles ምክንያቱም እኛ calculate ያደረግን ያለ ነው ምን ስለሆነ density ማለት ነው ዘን give priority based on the number of vehicles priority እንሰጣለን ያ ማለት ምን ማለት ነው ብዙ vehicle ካለ ብዙ vehicle ላለው መጀመሪያ ይሰጣዋል ከዛ ያለ ይቀጥላል ግን ይሄን calculate አድርገን ብዙ vehicle ላለው መጀመሪያ የምንሰጠው voice ካለለ ነው voice ማለት ለምሳሌ እነዚህ የፋየር መኪናዎች ወይም ደግሞ የሳት አደጋ መኪናዎች አምቡላንሶች እንዲሁም ደግሞ ቬሪ ኢምፖርታንት ፐርሰን የምንላቸው ቫይክሮች እነሱ ሳውንድ ከሰጡ መጀመሪያ ለነሱ ነው የምንሰጠው ማለት ነው ከዛ ነው ቤዝድ ኦን ዘ ዴንሲቲ አሎኬት የምናደርገው ዘን ፋይናሊ ዲፕሎይ ማድረግ ወይም ደግሞ ኢምፕሊመንት ማድረግ ነው ሜን ታርጌታችን ማለት ነው ሶ ይሄ ለመስራት አሁን ሲስተም አርክቴክቸሩን እንዴት ዲዛይን አደረግነው ማይ ፈርስት ኩዌሽን ኤንድ ማሳየት የምፈልገው ለእናንተ ማለት ነው እዚህ ላይ ግድ ኮምፒውተር ኢንጂነሪንግ ወይም ደግሞ ሶፍትዌር ኢንጂነሪንግ መሆን የለባችሁም የራሳችሁንም ልክ እንደነገርኳችሁ የሶሻል ተማሪዎች አንድን ለምሳሌ አንድን ዳታ ወስዳችሁ አናላይስ እንዴት እንሰራለን የሚለውን እንደዚህ በአርክቴክቸር ሪፕሬዘንት ማድረግ ትችላላችሁ ግራፊካሊ ሪፕሬዘንት ስናረገው ሞር ሪዲብል እና አንደርስታንዴብል የሆነ ስራ ነው የምንሰራው ለማለት ፈልጌ ነው ሶ እዚህ ጋር እንዲታያችሁ ይሄን ጠበብ ላርግላችሁ ማለት ነው ወርድ ላይ ስለሆነ እየሰራ ነው እንግዲህ ሲስተም አርክቴክቸሩ ማለት ይሄ ነው በቃ ሙሉ አሁን ይሄ ፕሮጀክት ከመጀመሪያው ጀምሮ ስኬልክ እዚህ ብሎክ ዲያግራም ላይ የሚያጠረጥ ነው ማለት ነው ይሄኛው ሙሉ እንዳለ ሞዴሉ ኦር ሲስተም አርክቴክቸር ወይም ደግሞ ፍሎው ቻርት ኦር ሲስተም የሚል ስያሜ ልሰጡት ትችላላችሁ ተመሳሳይ ነው ሲስተም አርክቴክቸር ሞዴል ኦር ኦቨር ኦል ሲስተም ወይም ደግሞ ፍሎው ቻርት ኦፍ አወር ፕሮጀክት ምናምን ብላችሁ የፈለጋችሁትን ስም መስጠት ትችላላችሁ ማለት ነው ለምሳሌ ስታርት አደረግን ጀመርን ኢኒሻላይዝ ማለት ኦል ኮምፖነንቶች እንዲሰሩ አደረግን ፓወር ሰጠነው ለሲስተማችን ማለት ነው ከዛ ለምሳሌ voice over IP or normal car መጀመሪያ ለምሳሌ ካራቱ ጃንክሽኖች መካከል አር ሴንሰር አለ አርዲኖ አለ ሶ እነዚህን ኢንፑቶች እና አውትፑቶች ወይም ደግሞ number of components integrate based on their functionality integrate ነው የምናረጋቸው አሁን in details ክለ ኮምፖነንት ገብቼ ባውራችሁ ሌላ ስትሪም ያላችሁ ላይ ገባችሁ ይችላል anyways ለምሳሌ እዚህ ጋር አርዲኖ አለ ወይም ደግሞ ማይክሮ ኮንትሮለሩ ኖርማል ሲስተሙን ኮንትሮል የሚያደርገው ኤሌክትሮኒክ ዲቫይስ አለ ሶ ይሄ ማይክሮ ኮንትሮለር ወይም ደግሞ አርዲኖ የምንለው አራት አይአር ሴንሰሮች አሉ እነዚህ አይአር ሴንሰሮች ልክ ከባውንደሪ ወይም ደግሞ መጣው ከጌቱ አካባቢ ሲደርሱ ሴንስ ያደርጋሉ ያንን ኢንፎርሜሽን አመጣው ለአርዲኖ ወይም ደግሞ ለማይክሮ ኮንትሮለሩ ይሰጡታል ማለት ነው ከዚህ አዝ ሲም ታይም እዚህ አካባቢ ከአር ሴንሰሩ አካባቢ ሳውንድ ሴንሰር የሚባል አለ እሱን ሳውንድ ሴንሰር ተጠቅማችሁ ቀጣይ እዚህ ጋር ተነስተታችሁ መስራት ትችላላችሁ ሌሎች ፕሮጀክት የምትሰሩ ተመራቂ ተማሪዎች ማለት ነው ልጆች ግን የሰሩትኝ ብሉቱዝ ሞጁል አለ ሳውንድ ሴንስ ሲያረግ ለማይክሮ ኮንትሮለሩ ይሰጡታል ይሄን ሳውንድ የምን ሳውንድ እንደሆነ አለዩትም ምክንያቱም ጊዜ ስላለቀባቸው እንዲሁም ደግሞ ብሉቱዝ ሞጁል ብቻ ነው የተጠቀሙት ማለት ነው ዊዝን አንድሮይድ አፕሊኬሽን ማለት ነው ግን ለምሳሌ አራት አር ሴንሰሮች አሉ እነዚህ አር ሴንሰሮች ከአራቱ ጃንክሽን የሚመጡ ቫይክሎች ለማን ይናገራሉ ለማይክሮ ኮንትሮለሩ ማይክሮ ኮንትሮለሩ እነዛን ቫይክሎች መጀመሪያ ሳውንድ ሴንሰር ሳውንድ አለ ለምሳሌ የኤመርጀንሲ ካር አለ ወይም ደግሞ አምቡላንስ አለ ይላል መጀመሪያ ኖርማል ከሆነ ወደዚህኛው ይሄዳል አት ፎር ጃንክሽን የትኛው ነው ሃይስት ዴንሲቲ ያለው ይላል ከዛ የመጀመሪያውን ፈርስት አይትሬሽን ከመጣ በኋላ የመጀመሪያውን ኢንፎርሜሽን ከያዘ በኋላ እነዛን ቫይክሎች ያስገባልና ይሄን ጌቱን ሎክ ያደርጋል ዊዝን ሳም ሚኒትስ ማለት ነው ከዛ አንዴ አት ሴም ታይም የወሰዳቸውን ኢንፎርሜሽኖች ዴንሲቲያቸውን ያያል
እነዚህ የኢመርጀንሲ ካሮች ካሉ ኖርማሊ ይሄኛው ስራ ይተውና ኦፕን ጌቱን ኢመርጀንሲ ካር ባለበት ቦታ መንገዱን ይከፍታል። መንገዱን ከከፈተለት በኋላ ያን መኪና ካሳለፈ በኋላ ይመጣል እዚ ላይ ማለት ነው። አሁንም እዚ ላይ ያለው ማይክሮ ኮንትሮለር ነው። ሶ ይሄ ቮይስ ኦቨር አይፒ የሆነ መኪና ወይም ደግሞ የአምቡላንስ መኪና ካለፈ በኋላ አሁንም የያዘው ኢንፎርሜሽን ስቶር ያደረገው ኢንፎርሜሽን አለ። ካራቱ ጃንክሽን የትኛው ነው ሃይስት ደንሲቲ ያለው? ፎር ኢንስታንስ ኢፍ ሮድ 1 ሃይ ፍሮም ኦል፣ ያ ማለት ካራቶቹ የመጀመሪያ ሮድ 1 በጣም ብዙ ደንሲቲ ካለው የስ ከሆነ ሮድ 1 ኦፕን ይሆናል ማለት ነው። ሮድ 1 ኦፕን ከተደረገ በኋላ ይመጣና ሮድ 2 ሮድ 3 ኤንድ ሮድ 4 ነው ኮምፔር የሚያደርገው። ሮድ 1 አንድ ይጨርሷል ማለት ነው። መጀመሪያ ግን ኢፍ ሮድ 1 ሃይ ፍሮም ኦል የሚለው ኖ ከሆነ ሮድ 2ን ቼክ ያደርጋል። ሮድ 2 አሁንም ኢፍ ሮድ 2 ሃይ ፍሮም ኦል የስ ከሆነ ሮድ 2ን ኦፕን ያደርጋል ማለት ነው። ኢፍ ሮድ 2 ሃይ ፍሮም ኦል ኖ ከሆነ አሁንም ማንም ቼክ ያደርጋል ሮድ 3 አሁንም ሮድ 3 ሃይ ከሆነ ሮድ 3ን ኦፕን ያደርጋል እያለ አራቱን ካሳለፈ በኋላ ይመጣና ከዚህ ተመልሶ ይመጣና ይሄን የነበረውን ኢንፎርሜሽን ክሊር ያደርግና ከዚህ አይአር ሴንሰር አት ፎር ጃንክሽን አሁንም ኢንፎርሜሽን ይወስዳል ማለት ነው። እያደረገ ሙሉ ኦቨርኦል ኦፕሬሽኑን ይሰራል። ሶ ትራፊክ ላይት ኮንትሮል ሲስተም እንዴት ይሰራል ተብለው እነዚህ ልጆች ቢጠየቁ እንዴት እንደሚሰራ ክሊርሊ ኤክስፕላይን ማድረግ ይችላሉ ማለት ነው። ሶ ኦቨርኦል ሲስተማቸውን የሰሩት በዚህ አማካኝነት ነው ማለት ነው። አይ ቲንክ ግልጽ ይመስለኛል። እዚህ አካባቢ ሶፍትዌር ኢንጂነሪንግ፣ ኤሌክትሪካል ኢንጂነሪንግ፣ ኮምፒውተር ኢንጂነሪንግ ምናምን ሆናችሁ ጥያቄ ካላችሁ ኮመንት ላይ መጻፍ ትችላላችሁ በደንብ። ወይም ደግሞ ሌላም ዲፓርትመንት ሆናችሁ ማወቅ የምትፈልጉት ነገር ካለ ላሳያችሁ ይችላሉ። ከዛ ይሄን ከሰሩ በኋላ አሁን ለምሳሌ ይሄ ነው ልክ እንደነገርኳችሁ ፓወር አለው። ለምሳሌ ይሄ የሚወስደው ፓወር አለ። እዚህ ላይ ማይክሮ ኮንትሮለሩ ነው ያለው። አት ፎር ጃንክሽን ይሄ ማይክሮ ኮንትሮለር ወይም ደግሞ አርዲኖ ፎር አር ሴንሰሮች አሉት። እነዚህ አር ሴንሰሮች ኢንፎርሜሽን ከጌቱ አት ፎር ጃንክሽን ለማን እያመጡ ይነግሩታል? ለማይክሮ ኮንትሮለሩ። ማይክሮ ኮንትሮለሩ ደግሞ ሳውንድ ሴንሰር እና ከነዚህ አራት ጃንክሽን የሚመጡ ኢንፎርሜሽኑን አንዴ ስቶር ያደርጋልኝ። ከዛ ቮይስ አለ ከሆነ ኖርማሊ ቮይስ ኦቨር አይፒ ወይም ደግሞ ለኢመርጀንሱ ካሪው ቀጥታ ይሰጣል። ከሌለ ግን ኖርማሊ ፎር ጃንክሽን ቼክ ያደርጋል። የመጀመሪያ ሮድ ብዙ ደንሲቲ ወይም ደግሞ ብዙ ነምበር ኦፍ ቫይክል ካለው ኦፕን ያደርግና ተመልሶ ይመጣል። ከዛ ሮድ ዋንን አሁን ኮምፔር አያደርግም። ማንን ነው ኮምፔር የሚያደርገው? ሮድ ቱ፣ ሮድ ስሪ እና ሮድ ፎር እያደረገ በዚህ መሰረት ይሰራል። ይሄ ምን እንለዋለን? ሲስተም አርክቴክቸር ወይም ደግሞ ኦቨርኦል ኦፕሬሽን ኦፍ ፕሮጀክት ወይም ደግሞ ሞዴል ኦር ፍሎው ቻርት ብላችሁ የምትፈልጉትን ስያሜ መስጠት ትችላላችሁ ነው። አንዴ ሳረሳው እዚህ ላይ ይሄን እንዴት ነው ዲዛይን የምናደርገው? አሁን ለምሳሌ ይሄ ብታንሸራትቱት ምንም አይንሸራተትም። ለምሳሌ ወደ ሁለተኛው ፔጅ እንደዚህ ኢንተር ኢንተር ብዬ በወስደው እራሱ ይሄዳል። ሶ ይሄን ዲዛይን ስታደርጉት ለምሳሌ እዚህ ላይ ፋይል ልግባና ኒው ብዬ እዚህ ላይ አዲስ ፔጅ ላይ ማለት ነው። ሶ ኢንሰርት ትገባላችሁ፣ ከዛ ሸፕ ትላላችሁ። ሸፕ ከገባችሁ በኋላ እንዳይቆራረጥባችሁ ከፈለጋችሁ ኒው ድሮው ካንቫስ የምትላለች ታች ላይ እሷን ክሊክ ታደርጉታላችሁ። ይሄ ይመጣላችኋል ማለት ነው። ይሄ ከመጣላችሁ በኋላ ይሄን ከፈለጋችሁ በምትፈልጉት መጠን እንደዚህ ማስፋት ኦር ማጥበብ ትችላላችሁ ማለት ነው። ሶ እንደዚህ አድርጋችሁ በምትፈልጉት መጠን ማስፋት ኦር ማጥበብ ትችላላችሁ። ከዛ ኢንሰርት ውስጥ ትገባላችሁ፣ ሸፕ ትገባላችሁ። ለምሳሌ አሁን ስታርት ከሆነ እችን ስታርት አመጣታለሁ ማለት ነው። ከዛ እዚህ ላይ ክሊክ ዳብል ክሊክ ስታደርጉት ከዚህ ጋር ከለሩ ይመጣላችኋል። ለምሳሌ ውስጡ ነጭ እንዲሆንልኝ ከፈለግኩኝ ከዚህ ሸፕ ፊል የምትላለች እሷን እዚህ ላይ ኳይት የምትለውን እሷን ክሊክ ታደርጉታላችሁ። ይህንም ዳሩን ኖርማሊ ነጭ እንዲሆን ከፈለጋችሁ ልክ ሸፕ አውት ላይን የምትላለች እችኛዋን የምትፈልጉትን ወይቱንም ለምሳሌ አሁን
በምትፈልጉት ዲዛይን ለምሳሌ ይሄ ዳሽ እንዲሆን ሶሊድ እንዲሆን ምናምን ካለሩን መቀየር ከፈለጋችሁ እዚ ላይ ነው የምታስተካክሉት ማለት ነው በቃ እንደዚህ ከዛ እዚ ጋር ለምሳሌ መጻፍ ከፈለኩኝ እዚ ጋር ራይት ክሊክ አርጌ አር ቴክስት ለዋለሁ ማለት ነው ከዛ ምን ላለው ስታርት ትሉታላችሁ ማለት ነው ኮንትሮል ፕላስ ኤ ብላችሁ ጽሑፉን ከቀየረባችሁ እዚ ጋር ለምሳሌ ብላክ ብለው እንደዚህ ይመጣልኛል ከዛ ይሄን ማጥበብ ከፈለጋችሁ ማስፋት ከፈለጋችሁ ይሄን ቦልድ ማድረግ ከፈለጋችሁ በዚህ ወይ ነው የምትሰሩት ማለት ነው ሌላ ሸፕም ካመጥ ከፈለጋችሁ ለምሳሌ የስ ኦር ኖ ምናምን ምንልበት ይሄ ነው ሶ እንደዚህ ያደርጋችሁ መስራት ትችላላችሁ ማለት ነው ለምሳሌ አርቴክስት ኢዝ ሮድ ኦድ ዋን ሃይ ብዬ ጥያቄ ምልክት ከዛ ይሄን አሁንም ጽሑፉ ነጭ ስለሆነ ነው ብላክ ላርገው ከዛ እዚህ ጋር ኮኔክት ስናደርግ እዚህ ጋር ነው የምናመጣው አሁን ይሄን ልክ እንደዚህ ታረጉታላችሁ ማለት ነው ይሄ እንደዚህ ምንም በጣም ቀላል ነው ስታዩት ወርድ ላይ ነው የምትሰሩት አንደኛ ስክሪንሾት አታንሱ ሲጀመር ሪዲብል መሆን አለበት ማለት ነው ሶስት ስክሪንሾት ፒፒቲም ስታዘጋጁ ፒፒቲውንም አሳያችኋለሁ እንዴት ማዘጋጀት እንዳለባችሁ እንዲሁም ወርድ ላይ ስጽፉ ስክሪንሾት በተአምር ባታነሱ ደስ ይለኛል ማለት ነው እንደገና ደግሞ ማንኛውም ዲዛይን እዚው ላይ ዲዛይን ወርድ ላይ ዲዛይን ማድረግ ትችላላችሁ እዛ ይሄ ለምሳሌ ነጭ ከሆነባችሁ ይሄን እንደዚህ አርጋችሁ ማስተካከል ትችላላችሁ በምትፈልጉት ከለር ባክግራውንዱን እንደዚህ አርጋችሁ ማስተካከል ትችላላችሁ ማለት ነው ከዛም አሁን ለምሳሌ የስ ኦር ኖ የሚል ቴክስት እንደዚህ መጻፍ ብፈልግ እዚጋ ኢንሰርት ብዬ ቴክስት ምትላለች እዚ ላይ የምታዩት ከሆነ yes እዚጋ yes yes ቢሆን ይሄ አሁንም ይሄ ኮፒ አርጌ ይሄን ኮፒ ላርገውና እዚጋ ላምጣውና እዚጋ no ቢሆን ለምሳሌ no ቢሆን ከዛ አሁንም ይሄን ከለር ይሄን ራሱን እንደዚህ ባመጣው ከዛ ይሄ ቴክስቱ ደግሞ ለምሳሌ ከባክግራውንዱ ጋር እንዲመሳሰልላችሁ ከፈለጋችሁ እዚው ላይ ክሊክ አድርጉበትና ካለሩን ተመሳሳይ አድርጉት እሺ ልክ እንደዚህ ማለት ነው እዛ ይሄንም ውስጠኛውንም ልክ እንደዚህ ሳረገው ይመሳሰላል ማለት ነው ሶ ያልገባችሁ ነገር ወይም ደግሞ ምናልባት እየፈጠንኩባችሁ ከሆነ ይሄን ልታውቁት ትችላላችሁ ይሄ ስለማስብ ነው እንደዚህ የሚፈጥነው ማለት ነው ሶ ይሄንም ልክ እንደዚህ እንደዚህ ማድረግ ትችላላችሁ ከዛ የስ ከሆነ ይሄን አድርግልኝ ካልሆነ ይሄን አድርግልኝ ምናምን እያላችሁ ማለት ነው ሶ ይሄን ይመስላል ይሄን ደግሞ ለምሳሌ እዚህ ጋር በምትፈልጉት ሻዶ ማድረግ ብትፈልጉ እንደዚህ ደስ የሚል ዲዛይን ማድረግ ከፈለጋችሁ ልክ እዚህ ላይ ዳብል ክሊክ ታደርጉና እዚህ ጋር ሸፕ ኢፌክትስ የሚል አለ ከዚህ ላይ ገብታችሁ ማስተካከል ነው ማለት ነው አዲሽናል ነገር የለውም እንደዚህ አርጋችሁ ደስ የሚል ዲዛይን ማዘጋጀት ትችላላችሁ እዚሁ ላይ ነው ያዘጋጀነው ይሄኛው ማለት ነው ስክሪንሾት አታንሱት ብያለሁኝ ሶ ይሄን ያነስ እየሰራነው እንደዛ አድርገን ነው ማለት ነው ኦቨርኦል ኦፕሬሽኑ ወይም ደግሞ ሲስተም አርክቴክቸሩ ይሄን ይመስላል ከዛም በኋላ ይሄን ከሰሩት በኋላ ነገሮቹ ልቀላል ነው የሚሆኑት ማለት ነው ምክንያቱም ምን ኢንፑት መጠቀም እንዳለባቸው ሲስተሙን እንዴት አርገው ኢንተርኮኔክት ማድረግ እንዳለባቸው ሲሙሌሽኑን ከዛ ላይ ነው ሙሉ የሚያልቀው ማለት ነው ለምሳሌ አሁን እዚህ ጋር ሲሙሌሽኑ ባሳያችሁ ይሄ ነው ለምሳሌ ሙሉ ኢንፎርሜሽኑ ይሄ ለምሳሌ አርዲኖ አለ ይሄ አርዲኖ ፎር ጃንክሽን ማለት 1 2 3 4 ማለት ነው ለምሳሌ እዚህ ጋር የሆነ ዜብራ አለ ብንል ከዚህ የሚመጣውን ኢንፎርሜሽን ከዚህ የሚመጣውን ኢንፎርሜሽን ከዚህ የሚመጣውን ኢንፎርሜሽን ከዚህ የሚመጣውን ኢንፎርሜሽን ትራክ የሚያደርጉ አይአር ሴንሰሮች አሉ ኢንፋራድ ራይ የምንላቸው አይአር ሴንሰሮች አሉ እነዚህ ላይት ኢሚተር ዳዮድ ወይም ደግሞ እነዚህ ሪድ ግሪን እና የለው ለምሳሌ ሪድ ሲሆን ሰዎች ይሄዳሉ ብያቸዋለሁ ግሪን ሲሆን ማይክሮች ይሄዳሉ የሎ ሲሆን ዋርኒንግ ነው ለማቆም ወይም ደግሞ ለመሄድ አላርት የምናደርግበት ሲስተም ነው ማለት ነው ሶ እነዚህ አይአር ሴንሰሮች ምንድን ነው የሚያደርጉት ለምሳሌ ከጌቱ ወይም ደግሞ ከንትኑ ከዜብራው የደረሱትን ቫይክሎች ዊዝን ሳም ሬንጅ ትራክ ያደርጉና ለማን ነው ኢንፎርሜሽን የሚሰጡት ለዚህኛው ማለት ነው
ማይክሮ ኮንትሮል ወይም ለአርዲኖ አርዲኖ ምን ያረጋል አንደኛ ሳውንድ ሴንሰር ካለ ሳውንድ ሴንሰሩን ሴንስ ያረግና ምን ያደርጋል ማለት ነው ኢመርጀንሲ ቫይክሎች እንዲሄዱ በሩን ይከፍታል ማለት ነው ካልሆነ እነሱ ኢመርጀንሲ ካር ከለለ at four junction kazi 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 na kazi yemetawun information yizna yetinyo highest density al bilo highest density menorun check yaraga so based on their number of vehicles no 1 minute sayhon 10 vehicle lallo kafetenya 8 lallo 7 lallo 1 lallo yiyala based on their number of vehicles allocate maragno ihe circuit diagram the traffic signal control as the normal case no ihe malet ኖርማሊ ይሄ ማለት የትኛው መሰላችሁ እዚህ ጋር ያየነው ማለት ነው እዚህ ጋር ያየነው ራሱ ሲስተም አርክቴክቸሩ ቅድም ያሳየዋችሁ ማለት ነው ሌላ ነገር ምንም ምንሰራው ነገር የለም ማለት ነው ይሄ ነው ራሱ ይሄ ነው እዛ ላይ በሲሙሌሽን የተሰራው ማለት ነው አርዲኖ እና ፕሮቶዝ ተጠቅመን ማለት ነው ኮዱ በአርዲኖ እንዲሁም ደግሞ አርክቴክቸሩ በፕሮቶዝ ነው ዲዛይን የተደረገው ማለት ነው so ehin kasayachu bwala ehe simulation no keza prototype sample indit masayet inchilalen awon eziga lik indemtayetin yemejemera road alle huletenya road alle sostenya road alle aratenya road alle lemsari inezi gateoch nachaw binen ehin within the demonstration indit yisaral bilaw prototype wem demo sample wede real botaw hido implement lemadreg ehin mesrat silallebetin ehin open and close እያደረግን ነው ያየነው ማለት ነው ሶ ይሄን ይመስላልኝ እንግዲህ ዲዛይን ስታረጉ በዚህ ወይ ብታረጉት አሪፍ ነው ማለት ነው ይሄን እንደዚህ አሁን ለምሳሌ ያንዳንዱ ዲፓርትመንት ይሄን ይሰራል ማለት አይደለም ግን ኖርማሊ እናንተ የምትሰጡትን ስራ እንድታሳዩ የምፈልገው ይሄን በሲስተም አርክቴክቸር ሪፕረዘንት ማድረግ እንዳለባችሁ ነው ኖርማል ይሄን ሶፍትዌር ሲሙሌሽኑንም ፕሮቶታይፑንም የኮምፒውተር ኢንጂነሪንግ ኤሌክትሪካል ምናምን ነገር ነው ሊሰሩት የሚችሉት ማለት ነው ይሄን ይመስላል እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር እንደምትጠቅማችሁ ተስፋ አደርጋለሁኝ በቀጣይ አሁንም በድጋሚ ሊትሬቸር ሪቪው ምንድነው ማለት እሱን በደንብ ለማሳየት አንዲት ቪዲዮ ሰራላችኋለሁ ከዛም ቀጥዬ ታይትል እንዴት ነው ማግኔት የምትችሉት ታይትል ለማግኔት ምን ላይ ፎከስ ማድረግ ያለባችሁ የሚለውን አሁን እሱን አንድ ቪዲዮ ሰራላችኋለሁ ማለት ነው ሐሳብ አስተያየት ወይም ደግሞ እንዲሰራላችሁ የምትፈልጉት እንዲስተካከልላችሁ የምትፈልጉት ነገር ካለ በኮመንት ጻፉልኝ አይዋለሁ ማለት ነው በተረፈ የዩቲዩብ ቻናሌን ላይክ ሼር ኤንድ ሰብስክራይብ በማድረግ እንድታሳድጉልኝ ከይቅርታ ጋር ጠይቃችኋለሁ ስለነበረን ቆይታ ከልብ አመሰግናለሁ መልካም ጊዜ አወዳችኋለሁ